تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم صمنا أياما أحلى الأيام يا ربي عيدها كل الأعوام صمنا أياما أحلى الأيام يا ربي عيدها كل الأعوام تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم الله والجل لن يبلطو ككانت مهال لي مرتو ولون ميسمر كود الجمال يدستاتشن كأن زاري نوعيه تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم ازنت فكر تلابس السلام عليكم ورحمة الله وبركاته እንኳን ለ1443ኛው የኢዳል ፈጥር በዓል አደረሳችሁ ኢክራም አውቶሞቲቭ ሾው ለያዩ እንግዶችን ይዞላችሁ ቀርቧል በዚህ ዘና በሚያደርግ የኢድ ቆይታችሁን ከኛ ጋር እንድታደርጉ ከወዲሁ ያደረኩኝ ከእንግዶች ጋር አስተዋውቃችኋለሁ ከፌደራል መሬት ባንክ እና ለማት ኮርፖሬሽን ወይዘሪት ሌንሳ አይዳ እንግዳይ ነች እንኳን በሰላም መጣሽ እንኳን በሰላም ቆየሽ እንዲሁም በቀኝ በኩል የምትገኘው እንግዳይ ደግሞ ዶክተር ሁዳ አማን የቆዳና የአባላዘር ስፔሻሊስት ከቤተዛታ ሆስፒታል ነው እንግዲህ የእንግዶቼ ያሉት ወደፊት ደግሞ ሌሎችም እንግዶች ይኖሩናል እንግዲህ ተመልካቾቻችን እነዚህ እንግዶች ጋር ቆይታ እናደርጋለን በድጋሚ እንኳን አደረሳችሁ ዶክተር ሁዳ እንግዲህ ዶክተር ሁዳ እንኳን ደህና መጣሽ ካንሰላም ግሬት አልፈጥ ባል እንኳን ደሳችሁ ለተመረከቶቻችን እንድትይል ኮዲሁ ልጋብዝሽና ከዛ ጥያቄዎችን አነሳለሁ ማለት ነው ለመላው እስላሚክ ኮሚኒቲ كل عام وانتم بخير እላችኋለሁ عيد مبارك ቺሌን ሳይ እንግዲህ በድጋሚ እንኳን ደህና መጣሽ ይያልኩኝ እንኳን ለኢድ አል አድሃ አደረሳችሁ ብለሽ እንግዲህ ለቤተሰቦችሽ ለመላው እስላም ትርቦችሽም ለኢትዮጵያ ህዝብም በሙሉ ለምትፈልጉ ሰው መልእክት እንድታደርሺ እድሉን ሰጥቻለሁ አመሰግናለሁ ለመላው እስልምና እምነት ተከታይ በሙላ ኢድ ሙባረክ ማለት ፈልጋለሁ ኦኬ እንግዲህ ተመልካቾቻችን ፕሮግራማችን እንደቀጠለ ነው እንግዲህ አሁን የራሴን ወረቀት ይዣለሁ ከዳይሬክተሮች የተለያየ ጥያቄዎች ተሰጥተውናል እንግዲህ በመጀመሪያ እኔ ያው አዘጋጅ ነኝና የራሴን ጥያቄ ለዶክተር ሁዳ አማንም እንዲሁም ለሌንሳ አይዳ ጥያቄና አቀርብና እነሱም ደግሞ እርስ በርሳቸው የምንጠያየቅበት የመስላኛ ፕሮግራም ነው እንግዲህ ሌንሳ የመጣችው ከመሬት ባንክ እና ለማት ኮርፖሬሽን ከፌደራል ነው የመጣሽው ሌንሳ የመጀመሪያ ጥያቄን ማደርጋው እንግዲህ መሬት ያለ ነው የኢትዮጵያ ህዝብ በሙሉ ከፌደራል በዚህ ባልሳባችንም በሀገራችን አጠቃላይ እንደውም አለማችንም ላይ ጨርም እንደውም አንዳንዴ መሬት እንላለን ግን መሬትን እኛ ሳንዛት ራሷ እኛ መጨረሻው መሬት ተወስደናለች ይላሉ አንዳንድ አባቶችና እንደው አዲስ አበባና እስኪንዶስ በአዲስ አበባችን እንኳን መሬት በጣም እንግዲህ ከባድ ነው ያለው ነገር ሁኔታ እንደው ስለሱም ትንሽ ለተመልካቾቻችን ምክንያቱም እንደው መሬት ባንክና ልማት ኮርፖሬሽን ላይ ነሽ እና ያለሽው እዛ የስራ ዋና ስራ አስፈጻሚ ነሽ እስኪ ያለው ነገር ለተመልካቾች ይዘሽ ላይ እንዴት መጪ ከዛ በኋላ ደግሞ የተለያዩ ጥያቄዎች አሉ ወደ ፐርሰናል ህይወትሽን ገባለን ስለ አውቶሞቲቭ ህይወትሽን ገባለን እንግዲህ ዳይሬክተሮቻችን አዘጋጅተውታል ብያስ አመናለሁና መጀመሪያ የራሴን ጥያቄ ላቀርብልሽ ነው ምልሽ ሌንሳ መሬት እንደው ዝም ብለን አካበድ ነው ብዬ
ኩዮቺንና የታናናሾቻችንን ቋንቋ አልጠቀም። መሬት ብዙ ከባድ ነገር አይደለም። ትክክል ነው። መሬት ላይ የኖርንባት ነው፣ ከዛ ደግሞ ትወስደናለች። አይ ቲንክ ሪያሊቲያችን ነው። ግን መሬትን አስተያየታችን የተለየ ስለሆነ ከባድ አድርገነዋል። እኛ ሀገር ብቻ ሳይሆን ዓለም ላይም ከባድ ኮንሰፕት ተደርጎ ተይዟል። መሬት ልማት የምናካሂድበት ቫሊዩ አድ አድርገንበት የምንጠቀምበት የምንገለገልበት ኮሞዲቲ ነው። ግን ከኮሞዲቲ ቲንኪንግ ውስጥ አውጥተ ነው ሁሉ ነገርን ዲፔንደንት አድርገነዋል እሱ ላይ። እና ለዛ ይመስለኛል መሬትን ከባድ የሚያደርገው አስተሳሰባችንን ስለ መሬት ከባድ የሚያደርገው። ግን እንደ ኖርማል ኮሞዲቲ ካየ ነው አንድ ሮ ማቴሪያል አለ፣ ሀሳብ፣ ሪሶርስ፣ ገንዘብ የመሳሰሉ የሰው ኃይል የመሳሰለ ሪሶርስን ጨምረንበት ስና ይሁን ወደ ሆነ ነገር ካልቀየር ነው በስተቀር መሬት መሬት ነው፣ ከምንም ነገር አይቀየርም። እንደው ግን አንዳንዴ አሁን ስንሰማ የአዲስ አበባ የመሬት ዋጋ እና አካባቢዎቿ ይሄን አዲስ አበባና አካባቢዎቿ ከኒውዮርክ ከመሬት ዋጋም በጣም በዋጋ ይበልጣል ነው የሚባል ያለው። እዛስ ላይ እንዴት ደረሰ? እንደው ያን ነገር ሳይሆን ማስታረቅ የሚቻለው እንዴት ነው የመሬት ዋጋን ለመቀነስ? አሁን እንደው ከተማችን በጣም ያው እንዳልኩሽ ነው የመሬት ነገር ያው መሬት መሬት ነው ሁሉ መሬት መሬት እያል ወደ መሬት እየገባን ያለ ነውና እኔ ጋር አይ ቲንክ ሜቢ እኛ አሰራራችንን ትንሽ ሃይላይት ላድርግላችሁና ይጠቅማል። ቀለል ይላል። እኛ ጋር መሬት እንደዚህ እንደምትሉክ ብድ የሚለው ኢሴንስ የለውም። የእኛ አሰራር ምንድን ነው? የይዞታዎች አሉ፣ መሬት ይዞታዎች አሉ። እነዚያን ይዞታዎች ቤስተን ማክሲመም ይዛቸው ምንድን ነው መሆን ያለበት ብለን ነው የምናጠነው። እነዚህን ይዞታዎች አሁን ከረንትሊ የያዟቸው ደግሞ የፌዴራል መንግስት ተቋማቶች ናቸው። ስለዚህ ላይክ ሚኒስቴር መስሪያ ቤቶች ተጠሪ መስሪያ ቤቶቻቸው የሚባሉት እና ለረጅም ጊዜ ከተማ ውስጥ ምንም ዝር ዝር ስትሉ ይሄ መንግስት አጥሩ ዝም ብሎ የተቀመጠው ማለት ነው። አሁን አሁን ቶሎ አንቺ እንዳትሉኝ እንጂ እሱን ነው እኛ ጋር ባንክ የምናደርገው። ከዛ እነዛን ይዞታዎች አይተን ምንድን ነው ለምተዋል ወይ አለሙሙ የሚለውን ኦዲት ከሰራን በኋላ ቢለሙ ምን አይነት ቤስት ኤንድ ማክሲመም ዩዝ ያስገኛሉ ብለን እናጠናለን። ከዛ ኢኮኖሚካሊም ሶሻሊም ነው ግን እዚህ ጋ ፋይናንሻሊ በኢኮኖሚውን የሚያንቀሳቅሰው እንዳለ ይሆንና ሶሻልም ጌን መኖር አለበት። ምክንያቱም ሶሻል ትራንስፎርሜሽን ይፈልጋል ሀገራችን ብለን ካሰብን ያንን ሲሆን አሁን ከጥቅሙ ጋር ነው የምናወራው፣ መሬቱ ጋር ሳይሆን ምን ሊሆን ይችላል፣ ምን ሊበቅልበት ይችላል፣ ምን ሊሰራበት ቢልድ ሊደረግበት ይችላል የሚለው ጋር ይሄዳል። ያ ሲሆን በምንድን ነው የምናስበው እኛ ስለ ሪሶርስ ወደ ፕሮዳክት ወደ መቀየር የሆነ ፕሮሰሲንግ ውስጥ ገብቶ አንድ ሪሶርስ እንደ ሮ ማቴሪያል አስገብተ ነው ፕሮሰስ አድርገ ነው አውትፑት ማምጣት አለበት አይደል? አውትፑቱ ጋር ነው እኛ ስራችን ያለው። ሶ ሮ ማቴሪያል አድርገን ነው የምናስበው። እንደዛ ሲሆን ትራንዛክሽኑም የሚሆነው አውትፑቱ ላይ የሆነና ፕሮዳክቱ ላይ የሆነና አሁን የምናወራ ኮንቨርሴሽን ይሄ መሬት መሸጥ መለወጥ ዋጋ ከፍ ማለት ዝቅ ማለት ምናምኑ ይቀራል። አንድ ኤግዛምፕል በነግራችሁ ለምሳሌ መሬትን ይዘን እኛ ኢኩዊቲ ሼር ነው የምንገባበት፣ ሼር ነው የምንገባበት ለመንግስት ማለት ነው፣ ቢሃፍ ኦፍ መንግስት ዊች ሚንስ ለህዝብ ነው ሼር የምንገባለት። ሶ ሼር ስንገባ አልሚ ይመጣል፣ ፋይናንስ ያለው ይመጣል፣ ያለማዋል ሲለማ ግን መንግስት የራሱ ሼር አለው ሼር ይወስዳል። ስለዚህ አሁን ኮንቨርሴሽኑ የሚሆነው እዛ ጋር ምን ይገንባ ይሄን ኢኮኖሚ ለማንቀሳቀስ ምን ይገንባ ነው። ይሸጥ አይልሸጥ በሊዝ ይሁን አይሁን የሚለውን ነገር እኛ ጋር እናወራው ማለት ነው። ሶ ዌር ቬሪ ዲፍረንት ሞዴል ነው የምንጠቀመው። ስለዚህ ለእኛ ሮ ማቴሪያል ዊ ሃቭ ሮ ማቴሪያል ዳት ኒድስ ቱ ጌት ፕሮሰስድ ኢንቱ አ ፕሮዳክት ዳት ፒፕል ሹድ ዩዝ የሚለው ጋር ይወስደናል ማለት ነው። ለዛ ትንሽ እኛ ጋር አይ ቲንክ ቲንኪንጓ ቀለል ትላለች እና የዋጋው ከበደ የሚለው ፓርት የሚለውን ፓርት ማስቀሪያ አንድ እንትን ነው መድኃኒት ይዘን የመጣ ነው ማለት ነው። በጣም ደስ የሚል ነገር ነው። እንግዲህ ባለ ሀብቶች እዚህ የኢድ ፕሮግራም እየተመለከታችሁ ያላችሁም የክራም አውቶሞቲቭ ሾው ተመልካቾች እንግዲህ ሰምታችኋል። ኢንቨስት ለማድረግ መዘጋጀት ብቻ ነው የሚጠበቅባችሁ ማለት ነው። ሮል ማቴሪያሉ አለ ያው ከነሱ ማለት ነው። ሮል ማቴሪያሉ በደንብ አለ።
እናመሰግናለን። እና እንግዲህ ወደ ሌላው ሳሻግርሽ ወደ መዝናኛው ፕሮግራማችን ማለት ነው። አይ ቲንክ ቴብልሽ ላይ ወረቀቶች አሉ። እንግዲህ ያው ዳይሬክተሮች ያዘጋጁት ጥያቄ አለ። እኔ ነው መጠየቅ ያለሽ አይ ዶንት ኖ እንግዲህ አንቺ ካንቺ ነው ዶክተር ሁዳን ነው እኔ ነው የሚለው ነገር አይተሽ እንግዲህ ከሁለት አንዳችን አንቺ ራስሽ ተጠይቀሽም ጠይቀሽ አታውቂም መቼም ይያስባለሁ። ብዙ ጠይቃለሁ እንጂ ብዙ ጠይቀ ይፈቀደልኝ ይለም እስካሁን ለመጠየቅ። ስለዚህ ያው እንግዲህ ዛሬ የክራም አውቶሞቲቭ ሾው ጠያቂ ነው እንግዳችን ነሽና እባክሽ አይ ቲንክ ለዶክተር ጥያቄ ፖዝ ላርግላት ቆንጆ ጥያቄ ሬስ ተደርጎልሻልና በዛውም ራስሽን ማይገስ ሃይላይት ኢንትሮዲውስ አድርጊልናለሽ። ሲንግል ማም ነሽ ልጆች ያሳደግሽ ነው እንዴት ነው ሲንግል ማም ሆኖ ልጅ ያሳደጉ ፕሮፌሽን መምራት ዶክተርነቱ አለ ዶክተርነት ደግሞ ምን አይነት ዲማንዲንግ እንደሆነ አይ ቲንክ ሁላችንም እንገነዘባለና ሃው ኢዝ ዳት ያው ባላንስ ያረጉ መኖር መሞከር ነው። ልጆች ማሳደግ ደስ የሚል ነገር ነው። ትንሽ ታይማቸውን እንሻማለን ስራ ስንሰራ በርግጥ ሐኪምነት ደግሞ ሁላችሁም ታውቁታላችሁ ግን እንደ ደርማቶሎጂስት ትንሽ ቀለል ይላል ቢያንስ ኢመርጀንሲዎች ምናምን ያለኝም ብዙ ሞር ጊዜ እንድሰጥ ይረዳኛል። ላይፍ በዛው ነው እናንተ እንደምትሰሩት ሁላ እቺን ባላንስ እያደረጉ አይ ቲንክ ሰርቫይቭ ያደርግን ነው እንደምንም። ልጆች ሰዓት ሲወሰድ ብለሻልና ከእሱ ጋር ያለውን ነገር ትንሽ ሜንሽን ብታደርጊልን አሚን ስራና ህይወትን ባላንስ ማድረግ ከልጆች ሰዓት መውሰድ አለ ሃው ዳዝ ዳት ወርክ? ያው ሁሌ ትንሽ እንትን ትኖራለች ጊልት ፊሊንግ ትኖራለች የልጆቹን ሰዓት እየወሰድኩ ነው በተለይ ኤክስትራ ነገር መስራት ሲኖር ትምህርት ቤት ይረዳል። በርግጥ ትምህርት ቤት ሲገቡ እነሱም ብዙ ሰዓታቸው ትምህርት ቤት ሲያሳልፉ አንቺም እንደልብ ስራ እንድትሰሪ ይረዳል። ሆኖም ቀረ ግን ይሄ ኤክስትራ ታይም ኤክስትራ ነገሮች ለመሄድ ደግሞ ለልጆች ብለሽ ከኮሪየር ያዝ የሚያደርግሽ ነገር ትንሽ ይኖራል ግን ሁላችንም እኩል 24 ሰዓት ነው የተሰጠንና እንደምንም ያብቃቃናት እንኖራለን። ደህና ነው ቻሌንጁ ፋን የሆነ ደስ የሚል ቻሌንጅ ነው ልጆች ማሳደግ። አንድ ጥሩ ህይወት እየመራ ያለ ዌል ኦፍ የሆነ ብለን የምናስበው ሰው መቶ ለሲያይሽ ስትራግል እያደረግሽ ነው ልጅ ታሳድጊያለሽ የሚለውን አይቶ ለሁለተኛ ሚስትነት ቢጠይቅሽ ምንድን ነው መልስሽ የሚሆነው? ዋው ኢክራም በጣም ደስ ብሏታል ጥያቄ። تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم صمنا اياما احلى الايام يا ربي عيدها كل الاعوام صمنا اياما احلى الايام يا ربي عيدها كل الاعوام تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم الله ودلن لن يبلطو ككانات مهال ليون مرتو ولون ميسمر كودا جمال يدستا چنكن زاري نوعيه تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم ازنت فكرن تلافسن كافتا قويتا بوحالا تمندشالو پروگراماتشن اندك اترانو يعرفا پروگرام لاين يالانو هلتنيا مستنت اجربلس نونو ميونو
ለምን ብለሽ ጠይቂኛል? እሺ መስለኝ ትክክል ነው። ኤግዛክትሊ ማለት ኦሬዲ ፉልፊልድ ላይፍ እየኖርኩኝ የሌላ ሰው ቤት ለምን ረብሻለሁ ብዬ አስባለሁ። ሁለተኛ ሚስትነት ማለት የመጀመሪያ ፋሚሊ ላይፍ ውስጥ ትንሽ ዲስራፕት ማድረግ ነው እና ምን አስገድዶኝ ምን ተቸግሬ እዛ ውስጥ ገባለሁ ብዬ አስባለሁ እና ባጭሩ አይ ውድንት የሌላ ሴትን ህይወት መረበሽ አልፈልግም። ኖ ምን ተቸግሬ እኔም ልጨምርሽ እዚህ ላይ ምክንያቱም እኔም የኢድ ፕሮግራም ላይ ይህ ጥያቄ በጣም የፈተነኝ ጥያቄ ነው። ምን ተፈትኜ ከዚህ ከዳይሬክተሮቹ ጥያቄ ውጭ ነው ግን እንደ አዲሽናል ልጨምር ምን ተቸግሬ የሚለው ብትቸገሪስ አሁን ለምሳሌ ታደርጊዋለሽ ወይ? ሁለተኛ ሚስት መሆን ትፈልጊያለሽ ወይ? አልፈልግም በፍጹም። አይ ማለት ሐላል ነው ሐላል አይደለም እያልኩ አይደለም ግን እኔ እንደ ሁዳ ብዙም ስለዚህ የሌላዋን ፕሪንሲፕል ውስጥ የመጀመሪያዋን የትዳር ህይወት ላለመረበሽ ነው ይደወነብ በቃ ሁለተኛ ነው የሚለው ነገር ነምበር 1 መሆን እየቻልኩ ነምበር 2 መሆን አልፈልግም ማለት ስለዚህ እሱ ከሱ ማንጻር ነው ኦፍ ኮርስ አዎ አይደል ሶ ወርክስ ኦኬ ስለዚህ ሁለታችን ጥያቄ ተመልሷል ማለት ነው። እኔም ሁለተኛ ሰው እንዲመጣ ቢሰራም አልፈልግም ማለት ነው። ስለዚህ የኔ እንትን ነሽ። ስለዚህ እንግዲህ ዶክተር ሁዳ ወደ አንቺ ነው አሁን ጥያቄውን መልሳ ወስደው እንትኑ መድረኩን ወስደው ጥያቄዎች አንቺ ምጭ ላይ ያሉ ያው ከዳይሬክተሮች ጋር የተዘጋጀ የራስሽን መልሰሻል። አንቺ ነሽ ደግሞ ኔክስት ጥያቄ የምትሆኚው ማለት ነው። የስ እኔ ኔክስት ጥያቄ። ስለዚህ ለወይዘሪት ላይንሳ ነው ጥያቄሽ ወይስ ለኔ? የመጀመሪያው ለኢክራም። ኦኬ ኦኬ። ኦቶሞቲቭ ሾው ኦቶሞቲቭ ጀነራሊ የመጣበት ኮርስ አሁን ያለበት ሁኔታ ምን ይመስላል? ትንሽ ዲስክራይብ አድርጊልን። የመጣበት እዚህ ለመድረስ የኛ እንዴት መጣው? ኤግዛክት ይሄ ኦቶሞቲቭ የሚገርም ፓዮኒር ነሽ ብዬ አስባለሁ እዚህ ፊልድ ላይ ኢትዮጵያ ውስጥና እንዴት አሰብሽው? እንዴት ጀመርሽው? እንዴት እዚህ ደረጃ ላይ ደረስሽ? ሁሉም ሰው ወንደር ያደርጋል ብዬ አስባለሁ ከአንዲት ሴት መኪና ኦቶሞቲቭ በእኛ ሀገር በሶሳይቲ ትራዲሽናሊ ብዙም ኤክስፔክት አያደርግም እና በጣም አውትሻይን አድርገሻል እዚህ ፊልድ ላይ እንዴት መጣ የሚለውን ትንሽ ኩሪዮሲቲ አለ። ኦኬ ያው ለነገሩ አዲስ ጥያቄዎች አይደሉም ይሄ ጥያቄ። አይ ዶንት ኖ ዳይሬክተሮቹም እንዴት እንዳዘጋጁት ግን ኢትስ ኦኬ እኔ መልሰዋለሁ ምክንያቱም ብዙ ሚዲያ ላይ ያወራሁት ነገር ነው እንዴት መጣው የሚለውን ነገር። ግን ነው ትንሽ ለየት ያለ ነገር በአለም ቢሆን ትንሽ ወደ እንትን ወደ የሚያሳዝነው ነገር ባልወስዳቸው ደስ ይለኝ ነበር። ግን የተደጋገሙት ጥያቄ እንዴት ገባሁ ምናምን የሚለውን ነገር እንትስል እኔ አውቶሞቲቭ ዘርፍ ራሴ ቤቴ ውስጥ ድሮ ከህፃነት ጀምሯል። አንደኛ አባቴ የከባድ መኪኖች ባለቤት ነበር፣ ድራይቨርም ነበር፣ የከባድ መኪና ድራይቨር ያኔ በኛ ጀነበኛ እንግዲህ አባቶች ትልቅ ቢዝነስ የሚባለው ትልቅ መኪና ባለቤት መሆን እነዛ ማስተዳደር ነበር እና የመኪኖች ባለቤት ነበር። ፕላስ በዚሁ አጋጣሚ እንግዲህ አባቴንም በመኪና አደጋ ነው ያጣሁት። አንድ ቀን ወንድሜን እና የአባቴን በመኪና አደጋ ጥቻለሁኝ። በዛ በጣም እናቴ ደግሞ ወዲያው ወደ መኪናው ወደ አውቶሞቲቭ ዘርፍ ገብታለች ማለት ነው። መኪኖቹን በማሰማራት ልክ አባታችን ሲሞት እኛ በጣም ህፃናቶች ነን፣ እኛን ወደ አዳሪ ትምህርት ቤት አስገብታ ነው እንግዲህ እሷ የመኪናውን ስራ ስትሰራ የነበረው እና የመኪና እቃዎች ያለሁኝ ቤት ውስጥ እናታችን ፍሬሸራ በቃ የተለያዩ የመኪና የውስጥ እቃዎች ስጠራ ነው እየሰማሁ ያደግኩት እሱ ውስጥ ያለ። ሁለተኛ እንደገና ደግሞ እኔ ባደግኩበት ሰዓት ወደ ጋብቻ ስመጣ ደግሞ እንግዲህ በአውቶሞቲቭ ዘርፉ ላይ የስፔር ፓርት ነጋዴ ባል ነው ያጋጠመኝ እና ያገባሁት። ስለዚህ በደንብ ገባሁበት። ከዛ እንደገና ደግሞ ይሄ ነገር እንዴት ላሻግረው እንዴት እንትልለው ላዘምነው ስል እኔ ደግሞ ወደ አውቶሞቲቭ ሾው መጥቼ ኢትዮጵያን ላይ ለመጀመሪያ ጊዜ በቦዲ ፕሪፓሬሽን ስፔሻላይዝድ አድርገን አዳዲስ ቴክኖሎጂ ይዘን የመጣ ነው እኛ ነን። እሱን ደግሞ ዶር ቱ ዶር እየሄድኩኝ ዴሞንስትሬሽን መስራት ሲሰለቸኝ
መጀመሪያ ላይ ትልልቅ ዲለሮችን ታርጌት አድርጎ ለዴሞ ማለት ነው ለማሳየት ለሱን አሳይቼ ሲሰለችኝ ሲደክመኝ መጨረሻ ላይ እስኪ በሚዲያ ህዝቡን አወያይ ላድርገው ብዬ አውቶሞቲቭ ዘርፍ ላይ መጥተው በጣም የሚገርምሽ ነገር የኔ አሁን ያለንበት ደረጃ አሁን እንግዲህ እዚህ ባድሾፕ አሁን ዛሬ ወይንም የሆነ አዳራሽ ወይንም እንትን ነገር መስሎ ሊሆን ይችላል። ይሄ ማለት ጋራጃችን ነው። እንደ ስቱዲዮ ምን እንጠቀመዋለን እንደ ጋራጅም ምን እንጠቀመው ቦታ ላይ ነው አሁን ይሄንን ፕሮግራም እያስተላለፍን ያለ ነው። ከምን ተነሳላልሽ ቤቴ ላይ እንግዲህ መጀመሪያ ላይ እንደሚታየው ቤቴ ላይ ነበር አንድ መኪና ሰርቼ የጀመርኩት። ከዛ በኋላ ሁለት የሆነ ቦታ ተከራየን። ከዛ በኋላ ደግሞ ስቱዲዮ አሁን ሁሌ የሬጉላር ፕሮግራም የሚሄድበት ስቱዲዮ ላይ ጀመር። አሁን ደግሞ ወደዚህ ወደ ትልቁ መተናል። ምን ላይ ይደርሳል ብለሽኛል አይደል? አዎ። ምን ላይ የሚደርሰው ነገር ያው እንግዲህ መሬት ግን አንጠይቅም ከናንተ ኦሬዲ ስላለኝ ማለት ነው። መሬት አልጠይቅም። ሼር ግን ታስገብኛለሽ? ሼር ባስገባ ደስ ይለኛል። እንደውም እኔ በእውነት ነው የምለው፣ ምክንያቱም አሁን የኮንስትራክሽኑ ዋጋ አልቻልኩትም እና ስቲል ባለፈው ሳምንት ሊጀመር የነበረው ስቲል ገና አልጀመርኩትም። እንግዲህ በጣም ሌተስት የሆነ ጋራጅ ነው ቢልድ ለማድረግ ያሰብነው። 1000 ካሬ ሜትር ላይ አርፎ ወደ ጂ ፕላስ 8 ድረስ ይሄዳል። 4 ነበር፣ አሁን አጋጣሚ ቦታው አሻሽላችሁልናል። በጣም በዚህ አጋጣሚ ደግሞ ቴንክ ዩ ማለት ፈልጋለሁ። በፊት ጂ ፕላስ 4 ላይ ነበር የተወሰነ ነው፣ አሁን ግን እንደፈለጋችሁ ኦፕን ተደርጓል። ከየትኛው አካል እንደሆነ አላውቅም፣ እንግዲህ ከእናንተ ይሁን ከሌላ ብቻ ያ ነገር ስለመጣ አሁን ደግሞ ዲዛይን ሪ አድርጌ ተሰርቶ ወደ ጂ ፕላስ 8 ጋራጅ ነው እንግዲህ በሊፍት እየወጣን ዲዛይኑን እያሰራን ያለ ነው። ስለዚህ 1000 ካሬ ሜትር ላይ 8000 አገኘሁ ማለት ነው፣ ወደ ላይ ማለት ነው። እና በዚህ እንደውም እስኪ ባለሙያዎችም ካሉ በዚህ አጋጣሚ የምታማክሩኝ የምትረዱኝ ካለ እንግዲህ ሚዲያም ላይ ዌልካም እያልኩኝ እዚህ ደርሻለሁ። እዚህ ላይ ለማድረስና በጣም ሞደርን የሆነ ባዲ ሾፕ ፕላስ እኛ ጋር ስንመጣ ደግሞ ምንድን ነው 12 ሰዓት አሁን ጁላይ ላይ እንጀምራለን። ጁላይ ፈርስት ኦፍ ሰከንድ ነው ዛሬ፣ ጁላይ ላይ እንጀምረዋለን። 12 ሰዓት ላይ ነው ጠዋት 1 ሰዓት ነው የምንከፍተው፣ እስከ ማታ 4 ሰዓት ነው የስራ ሰዓታችን። ከዛ ደግሞ 16 እናደርገዋለን፣ ከዛ 24 ሰዓት ነው የምናደርገው። ምክንያቱም በትንሽ ባዲ ሾፕ ስንሰራ ተርን ኦቨራችን እንዲበዛ፣ መኪኖች ቶሎ ቶሎ እንዲወጡ ኤቭሪ 8 አወርስ እየከፈልሽ ለሰራተኞችን በሽፍት እያሰራሽ እና በሮቴሽን እየሰሩ ዴይ ኦፋቸውም እንደዚሁ በሮቴሽን ነው የሚሆነው። ምንድነው እሁድም እንሰራለን፣ ሰኞ የገባ እሁድ አይገባም። ያው በልክ እንደ አንድ ሆቴል ወይንም አንድ ሱፐርማርኬት እንደማይዘጋው የእኛም ባዲ ሾፕ አይዘጋም። አዲስ ነገር ይሄን ነገር ይዤ መጥቻለሁ ማለት ነው። እንግዲህ መኪና ኤኒታይም ከእንቅልፉ ሌሊት እምቢ ያለው ሰው ቢመጣ ድራይቭ አድርጎ አንደኛ በጣም ሰፈርሽ ሩቅ ነው እየተባልኩኝ ስለሆነ ክፍት መንገድ አለ። በሌሊት መታችሁ የሚስተናገድ 24 ሰዓት ሆስፒታል እንደምትመጡት ኤመርጀንሲ እንደምታገኙት ኢክራም አውቶሞቲቭም ላይ ይቀጥላል ማለት ነው። ይሄ ነው ይሄ እንግዲህ መድረሻችን ማለት ነው። በጣም አሜዚንግ ነው። ሁሌም አካሄድሽ ፎርዋርድ ነው፣ አዲስ ነገሮች ነው የምታመጭው እና 24/7 ሰርቪስ መስጠት ኦልሞስት የለም። ሌሊት ላይ ሰው ይቸገራል እና አይ ቲንክ ትልቅ ነገር ነው ይዘሽ የምጣሽ ብዬ አስባለሁ። በጣም አመሰግናለሁ። እንግዲህ የአንቺ ጥያቄ ተመልሶልሻል። ተመልካቾቻችን የኢድ አልአድሃ ወይም የአረፋ በዓልን እያከበርን ያለ ነው። እንግዲህ ተመልካቾቻችን ከአፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሻለሁ። ኢክራም አውቶሞቲቭ ሾው የኢድ ወይም የአረፋ በዓል እንደቀጠለ ነው። እስኪ እንግዲህ እኔ እንደው የኢድ ገጠመኞች ስናወራ እኔ አንዴ የአረፋ ልብስ ተገዝቶልኝ ማለት ነው እናቴ ያው ነግሬያቸዋለሁ እዚህ ዛ እያለች ያሳደግች ና ድሬዳዋ ሄዳ ነበር ና ድሬዳዋ በጣም ቆንጆ ቆንጆ ጋ ይገዛ ነበር በዛን ወቅት እኔ ህፃን በነበርኩበት ሰዓት ና ዱባይ ሄዳ እንዳመጣችልኝ ነበር የሚቆጠረው። ስለዚህ ያ ልብስ አቅፌ አድሬ አውቃለሁ። የሆነ ሰንደል ጫማ ልብሶች ተገዝቶልኝ እስከሚነጋ ቸኩዬ ማለት ነው። ምን አጋጣሚ ያለሽ ሌሳዬ? አይ ቲንክ የኔ ኦልሞስት እንዳንቺም ነገር አለው። ኢድ ልብስ ይገዛልናል፣ ከዛ እስከሚነጋ መጠበቅ አትፈልጊም። በቃ ትጓጓያለሽ፣ ከዛ ጸጉር መሰራት አለ፣ ጠዋት ትዘልጫለሽ፣ ምት ያለሽ፣ ከዛ ኢድ መዋለል ይባላል እና አላህ ይርሐማ ከአጎቴ ጋር እሱ ነው ይዞ ነው የሚሄደው። አጎቶች ጋር፣ ክስቶች ጋር፣ ጓደኛ ጋር፣ ዘመድ ጋር ይኬዳል።
እና ሁሉም ጋር ስቴጅ አንዱ ጋር ከረሜላ አንዱ ጋር ብስኩት አንዱ ጋር ሚሪንዳ አንዱ ጋር ያ ትንሽ ነው እንደ ሚሪንዳ አይደለም ከፈተልሽ ሚሪንዳ ነው ባይ ታይም ተመልሰን ቤታችን ስንገባ በቃ በጣም ጠግበናል ኦልሞስት ቁንጣን ይዞናል ምንም ከረሜላ ማትፈልጊ ምንም ማትፈልጊ እሱ በጣም ትዝ ይለኛል ግን የራፍታየር ግን በቃ ይድን ለሱም ነው የምትፈልጊ ግን ያው ቁንጣን ይዘሽ ትመለሻለሽ በሄድሽበት የሆነ ነገር አስተሽ እሱን አረሳም ለንሳዬ በጣም እንደውም አንድ ነገር አስታወሽኝ ተጨናንቀን ሆዳችን አሞን ስቲ ማለት ነው ያው እኔ ግን ደሞ አውቶሞቲቭ ነኝና ከሱ ጋር ተቻርኪ እንደው አንዳንዴ መኪና ውስጥ ሆነሽ ያስታውቅሽበትን ሰዓት አለ ወይ ወይንም አውሮፕላን ላይ በመትጓዥበት ሰዓት እንደዚህ አቅጣሽሽሽ አለ አንዳንዴ ይሄ ስሜትና እንደዛ የታቀጣሚ አቀጥሞሽ አቀለ ወይ በጣም በሚገርም ሁኔታ መኪና ውስጥ ገባ እብን ከተማ ውስጥ እምተኛ ሰው ነኝ ሌላ ሰው የነዳ ከሆነ ተኝቻለሁ መተኛት ነው የማቅለሽለሽ ምናምን የለም ግን አቮይድ ማረጋው አይቲንግ ማቅለሽለሽ ምናምን ነው ይመስለኛል ኦኬ ምክንያቱም ረጅም መንገድ ከሆነ ደሞ በጣም ይሰለቸኝና ሶፊኬትድ ፊሊንግ የለም በቃ ሶፊኬትድ ፊሊንግ ስለሚሆን ማቅለሽለሽ ሳይሆን ይሄ ክላስትሮፎቢክ ሆናለውና በቃ ቆሞ እንድንል ቆሞ እንድንወርድ ግሬንዲንግ ቀሳቀስ ምናምን ነው ፈልጋው ፕሌን ላይም እንደዛ ነው ኦኬ ፕሌን ላይም ለወጣ ከሆነ ሳልተኛ ነው መውጣው ፕሌን ላይ ተኝቼ እንዲያልቅ ማረጋ ማለት ነው ኦኬ ብዙ ኤክስፒሪንስ እንዳይኖረኝ ያረጋው እንቅልፉ ነው ግን ክላስትሮፎቢክ ነኝ አልችልም መኪና ውስጥ ኦኬ መኪና ውስጥ ስለዚህ እንደዚህ አይተከሩ ስለሚያቀጥም ነውና በብዛት አንዳንድ ሰዎች ፎቢያም ያለባቸው አሉ ዶክተር ሁዳስ ወደ አንቺም ደሞ ልምጣና እንግዲህ እናንተ ጥያቄ ትቀጥላላችሁ ግን እኔ በቃ ጠይቂያቸው ጠይቂያቸው የሚለኝ ነገር አለና እና ወደ ሁዳ ልምጣና ወደ አንቺ መኪና በመትነጅበት ሰዓት መሰናክል ወድቀሽ ተቀለሽ ወይ አንድ በመትነጅበት ሰዓት እንዴት ነው ከተማ ላይ አልፈራሽም ወይ ምክንያቱም አሁን ካለው መጨናነቅ አንጻር መኪና በጣም ያጨናነቃል አሁን መንዳቱ ማለት ነው እሺ ቴንክ ዩ በጣም ያጨናንቃልና መኪና በምትሽበት ሰዓት ፈርተሽ አታውቂም ወይ? አንዳንዴ በተለይ አሁን ሲኖ በሚመጣበት ሰዓት በጣም ነው የምፈራው። ኦ ምናምን ነው የምለው ገና ሳይኝ ማለት ሳይው ማለት ነው። መፍራት ሳይሆን በቃ እኔው ሲኖ ትራክ ሲባል በጥንቃቄ በቃ ያሽከረክሩም ተብሎ ይታሰባል በብዛት አደጋም ስለሚያደርሱ። ስለዚህ ኢቭን ጥሩ እንትን የለም በከተማችንም ላይ ጥሩ ምን ሰማው ነገር የለም ከሲኖ ጋር ተይዞና እንደው አቀጥሽ ያቃሉ የሲኖ መጥቶሽ ታክኮሽ ያቃሉ ወይ አዎ መጀመሪያ በጣም ነበር ምፈራው ስማር ቀላል ነበር ያው ከልጅነት የጎበዝ ተማሪ ስለሆንኩ መኪና ትምህርት ቀንደ ትምህርት አድርጌ ይዤው ሲሪየስ በደም ተማርኩኝ ስፈተን መሰናክል ምንም አልወደኩም እና ስንማር በእንትን ነው የተማርነው በሚኒባስ ማለት ነው እና ደግሞ ሀረር ነው የነበርኩት ያኔ እና ሀረር ከተማ ክራውድድ አይደለም ፈተናውም እዛው ከተማው ላይ ነው ቀላል ነበረ በቃ በደም ተምሬ ተፈትኜ ምንም ሳልወድቅ በንጃ ፍቃድን ከያዝኩ በኋላ እዚህ ነበረው ከዛ ለመንዳት ኖርማል መኪና ሲይዝ አስታውሳለሁ ቪታራ ነበረች አልቻልኩም በቃ ይሄ አፍንጫ በጣም ረዥም ወረታይ አዎ በሚኒባስ ስለነበር ማለት ነው የመጀመሪያ ቀን እንደዚህ ይሄድኩ የሆነ ሰው በዚህ በኩል በቀኝ በኩል ወክ እያደረገ ያለ ሰው ነካሁት በዛ ድርጋጤ አራት አመት አልመጣሁም መንጃ ፍቃድን ይዤ ቁጭ አልኩኝ በቃ እኔ በሚኒባስ ስለተማርኩ በሌላ ነገር መንዳት አልችልም ማለት ነው ብዬ ማለት ነው ከዛ እዚህ አዲስ አበባ ስመጣ ያው ግዴታ ነው መንዳት ላይፍ በጣም ያስገድድሻል እና እንደምንም ጀመርኩኝ በጣም ፈራ ነበር በተለይ ፓርኪንግ ማረሰው ነገር ፓርኪንግ ነው በቃ የሆነ ቦታ ሂጂ የሆነ ነገር ለመግዛት ኦር በቃ ቀጠሮ ራሱ ኖሮኝ ፓርክ ማድረግ ስለማልችል ማለት ነው እንዲህ ፊት ለፊት የሚገባበት ፓርኪንግ ካገኘ ቬሪ ጉድ ስትሬት እንዲቆመው ግን ወደ ኋላ ጋራጅ ፓርክ ማድረግ ስለማልችል ግን እንደዛ ብቻ ከሆነ ያለው ቦታ በቃ ዞሬ ወደ ቤቴ ነበር መለሰ ፓርክ ላለማድረግ ፓርክ ላለማድረግ በጣም ደስ የሚል አጋጣሚ ነው
ተመልካቾቻችን እየተከታተላችሁ ያላችሁት ኢክራም አውቶሞቲቭ ሾው ነው። የአረፋ ፕሮግራም ላይ ነው ያለነው። እንግዲህ ፕሮግራማችን እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሻለሁ። ፕሮግራማችን እንደቀጠለ ነው። የአረፋ ፕሮግራም ላይ ነው ያለነው። ወደ ወይዘሪት ሌንሳ ወደ አንቺ ደሞ ለመጣ ነው። እንግዲህ ሌላም ጥያቄዎች አሉሽ ብዬ አስባለሁ። ተከክል እስኪ ሌላ ጥያቄዎችን ደሞ እንግዲህ ሰንዘር ታረጋቸዋለሽ። እንግዲህ ምን አይነት ጥያቄ እንደሆነ ወደ አንቺ እስከ አንቺ ጥያቄዎች ከበድ ያሉ ጥያቄዎች ናቸው። የኔ ከበድ ያሉ ነው ለአንቺ እንድትጠይቂያቸው መመለስ እንትን የማይባል ጥያቄዎች ናቸው። ቅድም ዶክተር ውዳንም የፈተነሽ ነው የሚመስለኝ እንግዲህ አይደል? በጣም አሁን ደግሞ ወደ አንቺ ልዞር መሰል። እሺ ወደ እኔ ነሽ? ወደ አንቺ ልዞርና አንድ መጨረሻ ለእሷም ለዶክተርም አለኝ፣ ግን ወደ አንቺ ልዞርና እንግዲህ ቅድም አስተዳደግሽንም እንዴት ወደ አውቶሞቲቭ ኢንዱስትሪም እንደገባሽ ሃይላይት ስታደርጊለት ሜንሽን ያደረግሽው ነገር አለ። እናትሽ ለእናንተ ትናንሽ ሆናችሁ ማሳደግ ኃላፊነት ወድቆባቸው ነበርና ሲንግል ማም ሆና አሳድጋ ምን አይነት ቻሌንጅ አይታ እናንተ ምን አይነት ቻሌንጅን ማየት እንድትችሉ አድርጋ ያሳለፋችሁት ጊዜ እንዴት ነው የተወጣችሁት? ምን አይነት ቻሌንጇን አይታችሁ አንቺ ደግሞ የትኛው ቻሌንጅ ላንቺ የሆነ ቼክሊስት ሆኖሽ አሁን ያለሽበት አጠገባችን ተቀምጥሽ? ኦኬ ያው የእናቴ ቻሌንጅ በጣም ትልቅ ቻሌንጅ ነበር። ያው 3 ህጻናቶች ነበር የነበርናት፣ ቀላል ቻሌንጅ አልነበረም። መኪና ማሰማራትም የኔ እንግዲህ ብዙ የተለያዩ እንትኖች አሉኝ፣ ቻሌንጆች አሉኝ። በውጭ ሀገር ኖር ያለው ፕላስ እንደገና ደግሞ እዚህ ሀገር ከመጣሁ በኋላ የራሴ የሆኑ ያው ስራ በጣም በህፃነቴ ነው መስራት የጀመርኩት ማለት ነው። ቢዝነስ አለም ውስጥ ላይ ነበርኩኝ። በጣም ትራቭል አድርግ ነበር ውጭ ባገር። በነገራችን ላይ ኤርሊ ኤጅ ላይ ነው እኔ ራሱ ወደ ውጭ የመውጣት እድሉ የሚያገኘሁት ቪዛ የሚያገኘሁት ለአውሮፓ ለአሜሪካ ማለት ነው። እና ያው እንቀሳቀስ ነበር። ከዛ ወደ ትዳር ገባሁኝ። በጣም ደስተኛ የሆነ ህይወት ነው ያለኝ። እና ያው ያን ያህል የትዳር ህይወቴ ቻሌንጅ የለውም፣ ገር በገር ነው አልሐምዱሊላህ። በጣም ባሌ በጣም ፍሌክሲብል ነው፣ ቀና ሰው ነው፣ ጥሩ ሰው ነው። እና ያን ያህል የሚያጨናንቅሽም ባል አይደለም። ስለዚህ ያን ያህል እኔ በህይወቴ ላይ በራሴ በፐርሰናል ላይ ቻሌንጅ የምለው ነገር የለም። ቻሌንጅ የመጣው እኔ ላይ ወደ ሚዲያ ስመጣ ነው። ወደ ሚዲያ ስመጣ በጣም ትልቅ ቻሌንጅ አለ። አንደኛ ሴት ሆኜ እንደ አውቶሞቲቭ ስመጣ አይሮን ነው እንግዲህ ደስ ማይላቸው ወንዶችም ይኖራሉ፣ የኔ ኮምፒውተሮች ማለት ነው። አላቅም ግን እኔን በቃ በቲቪ ስክሪን ማየት የማይፈልጉም ያጋጠመኛል። እኔ ወደ ቲቪ እንዳልመጣ ብዙ ፈተና ሲሆነኝ የነበሩ ሌላ የአውቶሞቲቭ ሾዎችም አሉ። አንድ እሱ ነው። ሁለተኛ እንደገና ደግሞ ፕሮዳክሽን ቀረጻ በጣም በጣም ከባድ ነው። ብዙ ጊዜ ያወራዋለሁ እና ያን ያህል ብዙም ህይወቴ ላይ ያልገጠመኝን ቻሌንጅ ወደ ሚዲያው ስመጣ ቻሌንጅ እያደረገኝ እየፈተነኝም ያለ ነገር ነው። ግን ኔቨር እዚህ ላይ ደግሞ ወደ እናንተ ላምጣው እንደው ስለ ሀጀራ ትንሽ ስለ ሴቶች ጥንካሬ፣ ስለ ሙስሊም ሴቶች ጥንካሬ እኔ በጣም ዩኒክሊ ጠንካራ ሴት ስላሳደገኝ ጠንካራ ያልሆነ ሴት አለ ብዬ አላስብ። በጣም ስትሮንግ ማይንድድ የሆነች የራሷ አይደንቲቲ ያላት የራሷን ነገር የምታካሄድ እናት ናት ያለችኝ። በድሪያ መሀመድ ትባላለች። ሚዲያ ላይ ብዙ ትታወቃለች። ኦኬ እናትሽ? እናቴ አዎ፣ ጋዜጠኛ ነበረች። ኦኬ አላህ ይርሃም አባቴም ጋዜጠኛ ነበረ። እሱም ሴት ልጅ ስትጠነክር እንጂ አያውቅም። ስለዚህ ምንድን ነው ሴት አጠነክር የሚባል ኮንሰፕት የለም። ሴት ጠንካራ ናት፣ ምንም ነገር ማድረግ ትችላለች የሚለው ኤንቫይሮንመንት ውስጥ ነው ያደግኩት። ሁለቱም ኮምፕሊመንት እየተደራረጉ ስለሆነ የኖርኩት አለመጠንከርን እንዳውም በጣም ሰርፕራይዝ ያደርገኛል።
በቃ እንደ ማንም ማህበረሰብ ስንትና እንደ ሰው ጠንካራ ነን። ሁሉም ጥንካሬ ያለው ሴት ስለሆነን የሚቀንስ የሚጨምር ነገር የለም የሚለውን ነገር ነው እንትን ያልኩት። አይ ቲንክ ሜቢ ከፍ ካልኩኝ በኋላ ከብዙ ሂደቶች በኋላ ነው ኤክስፖዝድ የሆንኩት። አሃ ሊኖር ይችላል እንትን ይላል። ስለዚህ ብዙ ጊዜ ይጠነቀቃል ስለ ሴቶች ጥንካሬ፣ ስለ ሴቶች መብት፣ ስለ ሴቶች ስትሪንግዝ ሲወራ ይጠነቀቃል። ምክንያቱም እኔ ብዙውን ነገር በቃ ነው እንደዛ ነው። ስለዚህ ከዛ ሌላ የለም የሚለውን ይዤ ስለሆነ የኖርኩት እንዳለ ያንን ፕሪቪሌጅ ተደርጎ ኮንሲደር የሚያደርገው እንዳለ ምን የሚለውን ነገር ያወቅኩት ቆይቶ ስለሆነ በጣም እጠነቀቃለሁ። ግን እንዳልሽው አለመበገርን ስትሬንግዝን በተለያየ ሚንስ እየኖርን ዲኑም እያስተማረን ዲኑም ፕሪቪሌጁን እየሰጠን ያለን ኡማነንና ያንን አድቫንቴጅ ብንወስድበትና ብንጠቀመው አስተማሪዎቻችንም ሁሌ እሱን ወደፊት እያመጡት እኛንም ከኛም በኋላ ያለውን ጀነሬሽን ትንሽ ፊውል ቢያደርጉትና ወደዛ ቢገፉን ብዬ እመኛለሁ። ቲንክ ዩ ሌንሳ። እስኪ ወደ ሁለተኛው ጥያቄሽ ከኔ ባሻገር ደግሞ ለዶክተር አላት ጥያቄዎች ይፈራዋቸው እየፈራሽ ነው። ከባድ ከባዱ ነው እንዲህ እየጠየቅ ያለሁት። ሙያሽ ከቆዳ ጋር ይገናኛል፣ ከአባላዘር በሽታ ጋር ይገናኛል። ሁለቱንም ጾታ ነው እንግዲህ የምታስተናግጁና በተለምዶ ደግሞ ስፔሻሊ የኛ ባህል የሚጋብዘው ከሴቱ ጋር ሊቀል ይችላል። የተቃራኒ ጾታ ግን ላንቺ ለሚመጣው እንዴት ነው የምታስተናግጁ? ምን አይነት ኤክስፒሪየንሶች አሉ እዛ ጋር? ለእኔ ስራ ነው አክቹዋሊ። ስራ ሲሆን ስራሽ እንዴት ነው የምትሰሪው? በቃ ልክ ስራ ቦታ ስትገቢ ለመስራት እና አይ ቲንክ አንድ ፔሸንት ሲመጣ ወንድ ይሁን ሴት የሚያሳየኝ ፓርት ፊት ይሁን ፕራይቬት ፓርት ይሁን ለእኔ በአንድ አይነት እንትን ነው የማየው። ግን ለፔሸንቱ ከበድ ይላል። ወንድ ታካሚ መጥቶ ፕራይቬት ፓርቱ ሴት ሐኪም ሲያይ ትንሽ ሊከብዳቸው ይችላል። ኦር የበሳቀቅ አይነት ነገር ይኖራል። ግን ዋናው ከስራዬ ባህሪ ጋር ማለት ነው እነሱ ያሾ ማድረግ ነው መጀመሪያ። በቃ ምንም እንዳልሆነ ኖርማል እንደሆነ አይነት ነገር ልክ አክት ስታደርጊ ቶሎ መለስ ነገር ይላሉ። ኢቭን መጀመሪያ የተሳቀቀ ማለት ነው ብዙ ሰው ሲጀመር ሐኪም ጋር ሲመጣ ማለት ኤቭሪቲንግ እንትን ለማለት ነው የሚመጣው። ፊዚካሊም የውስጡም ሁሉንም ነገር ነው የሚነግርሽ። አንድ ታካሚ የሚደብቀው ነገር የለም። እና ከሰውነት ፓርትም እዛ አካባቢም ሲሆን ያው የስራው ባህሪ ነው ብዬ አስባለሁ። ከውጭ ያለ ሰው በጣም ከባድ ነገር አድርጎ ሊያዩ ይችላል። እኛ ግን እንደ ሐኪም ትሬኒንጉ ራሱ ገና ሕክምናውን ስትጀምሪ ልጅ ስታሳድጊ እንዴት ነው የለመደውን ነገር የተማረውን ነገር ትሬንድ የሆነውን ነገር ነው የሚቀጥለው። እና ሕክምናም እነሱ ነገሮች እንደ ኖርማል አድርገን ስለሆነ ትሬንድ የሚሆነው ቻሌንጅ ብዬ ለማሰብ ደሬ ትንሽ ይከብደኛል። ብዙም አይደለም፣ በቃ ስራ ስራ ነው። አክሴፕት ካረግሹ ገብተሽ መስራት ብቻ ነው እና እንደዛ ነው። ግን የፔሽንቱ ኢሞሽናል እንትንም ሪያሹር ማድረግ ስለሚያስፈልግ አንዳንዴ እንደ ሰው ማሰብ ያስፈልጋል። እና ኦኬ እንዴት ፊል እያደረገ እንደሆነ ብለን ማሰብ ኤምፓቲ እንለዋለን። እና ኤምፓታይዝ አድርገሽ ከፔሽንቱ ጋር አንኮምፍርታብል ከሆነ ኮምፎርታብል ማድረግ ይጠበቅብናል። ከስራው ይልቅ የሰው ጥያቄ ነው ሞር እንትን የሚለው ኦኬ እንደዚህ ነው ታዲያ ፕራይቬት ፓርት ምናምን ብሎ ሰው የሚጠይቀው ሞር ከባድ ነው። ስራው ላይ ኖርማል ሩቲን ስራ ነው። ጉድ አይ ቲንክ ጥያቄውም ሬስ ሲደረግ ፐብሊኩ ጋር ያለውን እንትን በደንብ አዌክን ለማድረግ ስለሆነ ዳትስ ቬሪ ኢንላይትኒንግ። ቲንክ ዩ በጣም አመሰግናለኛ ምንማ አመሰግናለሁ። እንደ አዘጋጅ እሱ አካባቢ ላይ ደግሞ ስጨምርልሽ እኔም በዚሁ በህክምናው አንጻር አንዳንዴ አሁን ጀናዛ ወይንም አስከሬን እንላለን ባድ የሚሉት አለና እንደሳ በዛ ነው የምትለማመዱት የምትማሩት በሂውማን ባዲ ነው። እና እንደውም አንዴ አሜሪካን ሀገር አንዲት ነርስ ስታወራ ሰምቻት ነበር የሰው አካል ኖርማል ነው በቃ እንደፈለግን ነው የምንማርበት ስትል ማለት ነው።
እና ወደኛ ባህል ወደኛ እንደ ሰው ደሞ ስታይ በህይወት ያለን ሰዎች ጀናዛ ስንባል ትንሽ ምን ፈራ ሰዎች አለን። እንተው እናንተስ ጋር እንዴት ነው? አሁን የቦዲ ላይ አሁን ለምሳሌ ወደ ሚሊክ ብትሄጂ ኖርማል ነው አሁን ለእንት እንደዚህ የገለጡ ሲያዩት አንቺ የሚያስፈራሽ ነው እንደው ምቅልፍ ሲያዩት ሁሉ ማድረ ይመስለኛል። እንደ ሐኪምስ ያ ነገር እንዴት ተለመደ? ስለሆነ እንደነበረው ነው ትሬኒንግ ራሱ ሜዲካል ስኩል ጋር ፈርስት ኢየር ላይ ኤቭሪ ፓርት የምትማሪው ካደቨር የምንለው ነው ሂውማን ቦዲ እና የመጀመሪያ ቀን ምንድነው ፊልም ማረገው ብዛ ስጋባ ሳይው ምንድነው ፊልም ማረገው የሚል የሚያስጨንቅ ነገር አለ። ግን የፈርስት የአንድ ሰከንድ ናት ገና መጀመሪያ ስታይ በቃ አውቶማቲካሊ እንደ ሮቦት ነው የምትቀየሪው። ልበል የሆነ ኢሞሽንሽ ይጠፋል እንደ ቃ ነገር ነው የምታዩ ያቺ ፓርት እጅ እጅ ነው ብሬን ብሬን ነው ሌግ ሌግ ነው ሃርት ሃርት ነው ፓርቱን ብቻ ነው እንጂ ያ ሰው ሂውማን ነበረ ኢን ሂዝ ላይፍ ታይም ምናምን እንደዛ ነገር ብለሽ አታስቢው እና በቃ እንደ ቃ ነገር ገብቶሻላ ሞር ወደ ስራሽ ስለምትሄጂ እንደዛ ነውና ኢቭን ያው አንድ ፔሸንት ኤክስፓየር ሲያደርግ ነው ምንድነው ኤክስፓየር ሲያደርግ ወይንም ዴት ኮንፈርም ስናደርግ ማለት ነው ብቻ ሰው በጣም ፍሌክሲብል ነው ኪም ስለ ሂውማን ኔቸር ስነግርሽ እዚህ የምታይኝና ስራ ቦታ የምታይኝ ኮምፕሊት ልትቀየሪ ትችያለሽ። ህክምና ደግሞ ያ ነው የሚያስተምርሽ ማለት እንደ ሐኪም ትንሽ የምታዝኝው ነገር አለ ግን ምንም እንደምታውቂው ሰው ሲሞትና ያ አይደለም ኢሚዲየትሊ ወደ ስራ ነው የምትሄጂው። ዴዙን ኮንፈርም ታደርጊያለሽ በቃ ፋሚሊን ኢንፎርም ታደርጊያለሽ። ይሄ መፍራት መደንገጥ ማልቀስ ማዘን የማይፈቀድልሽ ከሆነ አክሴፕት አድርገሽ ትኖሪያለሽ። እና ሂውማን በጣም ትሬንድ የሚሆን አትደ በጣም እንቀያየራለን በየሙዱና በየእንትን ማለት ነው። ሶሻል ቦታ ላይ ሁኜ ያ ነገር ባይድ ያስደነግጠኝ እኮ ይችላል። ስራ ቦታ ላይ ሁኜ ግን ከደ ኖርማል ስራ። ተመልካቾቻችን እየተከታተላችሁ ያላችሁት ኤክራም አውቶሞቲቭ ሾው ነው። የአረፋ ፕሮግራም ላይ ያለ ነው። እንግዲህ ፕሮግራማችን እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ኤክራም አውቶሞቲቭ ሾው ላይ ያለ ነው። እንግዲህ ከአውቶሞቲቭ ዘርፉ ወጣ እያልንም አንዳንድ ነገሮች ጠቀስ እያደረግን ያለ ነው። እንግዲህ ወደ ሌንሳ ደግሞ ልመለስ። እኔ ነኝ አሁን አዘጋጇ ጠያቂዋ። በመሀልም ያው እየገባሁ ነው እንደ አዘጋጅ ትንሽ አዘጋጅነቴን እንትን ልበል ብዬ ነው። ፕሪቪሌጅሽን እየተጠቀምሽ ነው። ጥያቄ ከዚህ ከዳይሬክተሮቹ ካዘጋጁት ጥያቄ ወጣ ይላል። የለም እዛም ላይ ግን የኔ ስራ ነው። ሌላም ጥያቄ አለ ግን ከዛ ፊት ማንሳት የምፈልገው ጥያቄ አንቺ ወደዚህ ወደ አመራር ቦታ ላይ ስትመጪ እንግዲህ አሁን ከለውጡ በኋላ ነው የመጣሽው እና ከለውጡ በፊት ብዙ ባለስልጣኖችን በቲቪ ሁላችንም እንደምናውቃቸው ታይ ነበር። ወደ አመራር ላይ ከመጣሽ በኋላ መጀመሪያ አይተሽ ወይንም በፊትም የምታውቂውም ሊሆን ይችላል መጀመሪያ በቲቪ ስክሪን የምታውቂውን ባለስልጣን አይተሽ የተርበተበትሽው ነገር አለ ወይም ሲፈራሽ ወይንም ኦ ማይ ጋድ በህይወት አየሁት? አሁን ለምሳሌ አንዴ ዶክተር አብይ አንድ ስብሰባ ላይ አግኝቼው በቲቪ ነው የማውቀው ሳየው እንደዚህ በአካል በቲቪ የማየውን አየሁት ምናምን ብያለሁ ለራሴ ማለት ነው። እና በአጋጣሚ የፒክቸር እድል ስላላገኘሁኝ ከርቀት ስለሆነ የነበረው አልተነሳሁም። እና እንደዛ አይነት ያጋጥመሽ ባለስልጣን አለ ወይም አላይ ነው እስኪ የነበረሽ ፊሊንግ ወይንስ የምታስታውሹ ነገር አለ ወይ? አንድ ማስታወሳው እና እስከ ዛሬ ድረስ የሚያስቀኝ ኢንሲደንት አለ። ሶ ሲኒየሮች ናቸው ኢንክሉዲንግ እነ ዶክተር ሂዝ ኤክሰለንሲ ዶክተር አብይ አውቃቸዋለሁ፣ አብሬ ሰርቻለሁ፣ በስራ አውቃቸዋለሁ። ሶ ዲፍረንት ፕሮፋይል ነበር የነበራቸው እና እሳቸውም ጠቅላይ ሚኒስትር ከሆኑ በኋላ ሌሎቹን ኮሊጎቻቸው ባሉበት ስብሰባ ሄድኩኝ። ከዛ ዶክተር አብይ ያለ ታውቁ ነበር ስራ ላይ አገኛቸዋል። ግን አሁን ጠቅላይ ሚኒስትር የሀገር ጠቅላይ ሚኒስትር ናቸው። ሌሎቹም ኮሊጎች ደግሞ ከፍ ያለ ፕሮፋይል ነው ያሉት። ሁሉንም እንዴት አድሬስ ማድረግ እንዳለብኝ አላቅም። ሶ በቃ ዝም አልኩ። ዝም እንዳልኩኝ ወጣው። እንደምን ዋላችሁም፣ እንደምን ዋልክም፣ እንዴት ዋላችሁም፣ ዮር ኤክሰለንሲ ነው ምለው፣ ዶክተር አብይ ነው ምለው፣ ምን ስላላወቅኩኝ ሁሉንም ዝም አልኳቸው። የፎርመር የሪጅን ፕሬዚዳንቶችም ነበሩ፣
ሁሉንም ዝም አልኳቸውና በኋላ ላይ ገባቸውን የተወሰኑትና አድሬስ ማድረግ እንዳልቻልኩኝ እነሱ ሰላም አሉኝ። ምክንያቱም ሄጄ እንዴት ነው ማለት ፕሮፋይል ተቀይሮ በፕሮፋይሉ አብሮ የሚሄድ ፕሮቶኮል ቼንጅ አለና ዳትስ ዘ ፈርስት ታይም ፕሮቶኮሉ ከተቀየረ በኋላ አድሬስ ማድረግ ያለብኝና በጣም ነርቨስ ያደርግ ነበር። እንዴት ነው ማረገው? እንግዶችም አሉ፣ እንግዶችን ይዤ ነው ያዛጋለው። እንዴት ነው አድሬስ ማረጋቸው? በጣም ያስቅ ነበር ለኔ ለተወሰኑ ደቂቃዎች ፍሪዝ አረኩኝ። ከዛ ወር ዝም አልኩኝ። በቃ ምንም ለሌላ ሰው ሰጠውት ያለውን ሂደት እንዳለ እና ምንም ነገር ሳላወራ ወጣ። እኔ ግን አንድ አጋጣሚ ልንገራችሁ፣ የባለስልጣናችንን ስም አልነግራችሁም። ግን እሳቸው አሁን ሲያዩኝ ይህን ፕሮግራም እንግዲህ እያዩ ከሆነ የእስልምና እምነት ተከታይም ናቸው እና እንግዲህ ቁጭ ብለው ቤታቸው ያሉ ብዬ አስባለሁ። ሸራተን አንዴ ሬስቶራንት ላይ ማለት ነው ነበሩ እሳቸው፣ ከእንግዶች ጋር ነበር የነበሩት። እና ቀጥ ሄድኩ፣ ጋሽን ጨምሬ ነው የሄድኩት። ጋሽ ገሌ ብዬ በስማቸው ማለት ነው። እንዴት ነዎት? ደህና ነው ወይ? ታዲያስ ሰላም ነኝ፣ እንዴት ነሽ ምናምን በጣም ደህና ነኝ ምናምን አሉ። በጣም ደህና ነው፣ ቤተሰብ፣ ልጆቹ፣ ባለቤት ምናምን አልኩኝ። ደህና ደህና ካል ግን አላወቅኩሽም አሉኝ። በቃ የሆነ ቤተሰባቸው ወይ ግን ምናምን የመሰልኳቸው ና የሆነ እየጠፋባቸው። አይ እኔ እኮ ማቆት በቲቪ ነው ስላቸው በጣም እዛ አካባቢ ያለው ሰው ሳቀና፣ ለማንኛውም በዚሁ አጋጣሚ ልታወቅና ፎቶ ልነሳ ብዬ ነው ምናምን ብዬ ያልኩት አጋጣሚም አለ። እና ያው ያንቺንም ማስታወሴ ማታው አንዳንዴ እንደዚህ የሚያጋጥምሽም ነገር አለና ለዛ ነው የጠየቅኩት ኩሽን ጥያቄ። ሌላ ዶክተር ሁዳ እንግዲህ ሌላ አንድ ጥያቄ አለኝ። ከቆዳ ጋር ምን አይነት አሁን ለምሳሌ ለንደን አይነት ቢዚ ሴቶች ማለት ነው ኢቨን ሌንሳ ሜካፕ ተጠቅሜ ያላቅም ስትይኝ ነበር ዛሬ ጠዋት ማለት ነው። እኔም ዛሬ የኢድ በዓል ስለሆነ ነው ሜካፕ የተሰራሁት። ኢቨን ሌንሳ አይዳም ሜካፕ ተጠቃሚ አይደለችም። ለንደኛ አይነቶቹ አሁን እዚህኛ ስለሆን ያለ ነው ማለት ነው። ሜካፕ ለማንጠቀም ሰዎች እንደዚህ በበዓል ጊዜ ጠብቀን እንደውም እሷንም እንደውም አስገድጃትም ማለት ይቻላል ባክሽን ብዬ ማለት ነው። ለምኜም ነው ሜካፕ የተጠቀመችልኝ። እና ለንደኛ አይነት ሜካፕ ለማይጠቀሙ ሴቶች ምን ትመክሪናለሽ? ነው ከእኔ አሁን ከስንፍና ከቢዚነትም ነው ነው ሜካፕ መጠቀም ቆዳን መንከባከብ ነው ወይ? አንድ እንደገና ደግሞ በብዛት አሁን የሜካፕ ወቅት ሆኗል። በቅርብ እንደው ምን እናንችም አንድ ኢቨንት ላይ ተገኝተን ነበርና በሙሉ ሴቱ ሜካፕ ተጠቅሞ ነው የመጣው። ሜካፕና ቆዳን እንዴት ነው የምታሴጃቸው እንደ ቆዳ ሐኪም? ፕላስ ለወጣቱ አሁን ለምሳሌ እኛ አሁን በዚህ ኤጅ እንኳን ሶስት ወልደን አሳድገን ልንደር ነው እንግዲህ ሜካፑን እየሸሸ ነው ያለ ነው። ብዙ ወደ ሜካፑ አንሄድም። ለወጣቱ በጣም ወጣቱ ከህፃንነት ጀምሮ ኬጂ ሲመረቅ ጀምሮ ይጀምራል ሜካፕ መውሰድ ማለት ነው። ለቆዳ የሚኖረው ችግር ካለ ጥሩም ከሆነ ይሄን ነገር እስኪ ብታወሪ። ሜካፕ የቆዳ እንክብካቤ አይደለም፣ የቆዳ ማስዋቢያ ነው። አልቲሜት ጎሉ ግን አንዲት ሴት ቆንጆ ሆና መታየት፣ ቆዳዋ የምትንከባከበውም ሜካፕ የምታደርገውም አልቲሜትሊ ቆንጆ ነኝ ያለሁት የሚል ፊሊንግ ኖሯት ሰልፍ ኮንፊደንሷን ለማዳበር ነው የሚባለው። እንደዛ ስለሆነ ብዙም የኛ ሶሳይቲ እንደ ኔጌቲቭ እንደሚያየው ባናየው ላለው አንዳንዴ ሜካፕ ኢፌክቶች አሉት። የሜካፑ ታይፕ በቆዳ ሕክምና ሜካፕ ክልክል ነው የሚል ነገር የለም፣ ግን ከላይ የምታደርጊው ነገር ነው። ጀስት ቆዳሽን መንከባከብ እንዳለብሽ ሆኖ ሜካፕ ደግሞ ከላይ የምታደርጊው ነገር ያሉሽን አንዳንድ ብሌሚሽስ ኢምፐርፌክሽኖቹን ከቨር ለማድረግ እንዳልኩሽ የዛ ሴት ሰልፍ ኤስቲማን ትንሽ ጨመር የሚያደርግላት ነገር ነው። በየቀኑ ማድረግ ኢፌክት ሊኖረው ይችላል። ሜካፕ ተጠቃሚዎች ማወቅ ያለባቸው ነገሮች ላይክ መንከባከብ፣ ቆዳቸውን መንከባከብ መርሳት የለባቸው። የሚጠቀሙት ፕሮዳክት ቆዳ ጎጂ ያልሆነ ነገር መሆን አለበት። ብራሹ፣ ስፖንጁ ምናምን ይሄ ሜካፕ የምትቀቢበት ነገር የጸዳ መሆን አለበት። ንጹህ ቆዳ ሰንስክሪን ኑሮት ከዛ ላይ ነው መቀባት ያለበት። እና ማታ ላይ ደግሞ በደንብ አጥቶ መተኛት
ሜካፕ በደም ዳብል ክሊንስ ተደርጎ መተኛት እንደዚህ በደም ከተንከባከቡት think it's fine ግን እንዳልሹ obligatory አይደለም on daily basis ሜካፕ መጠቀም ግዴታም አይደለም አለማድረግም ትችያለሽ ማድረግ ግን ያለብሽ ቆዳሽን መንከባከብ ቆዳ መንከባከብና ሜካፕ እንዳልኩሽ የተለያዩ ነገሮች ናቸው በደንብ ማጽዳት ጠዋትና ማታ በተለይ ማታ ውሎሽ ላይ ያለው ቆሻሻው ለሀብ አለ ቆዳሽ ራሱ ቢያመነጨው ቅባት አለ ያን ያን ሁላ በደንብ ክሊንስ አድርጎ መተኛት ክሊንስ ካደረግሽ በኋላ ደግሞ አለስልሰሽ ቆዳሽ ሞስቸራይዝ አድርጎ መተኛት ጠዋት ላይ ከእንደገና ክሊንስ አድርገሽ ጥሩ ሞስቸራይዘር ቆዳውን አለስልሰሽ ፀሐይ መከላከል ሰንስክሪን እነዚህ ሶስቱን ቤዚክ ስቴፕ ካደረግሽ ቆዳሽን እየተንከባከብሽ ነው ብለን ነው የምናስበው እንጂ 7-8 ስቴፕ ሩቲኖች ግዴታ አይደሉም ሜካፕ ብቻ ሳይሆን ስኪን ኬር ራሱ በጣም እንትን ብሏል አይደል አሁን ሲረም እንደዚህ ቶነር የሚባሉ ነገሮች አሉ እንደ ያስፈልጋግነቱ ትጠቀሚያቸዋለሽ ግን ቤዚክ ነገሮች ደግሞ መርሳት የለብንም አይ እኔ ሜካፕ ያጋጫዋል ሰው እኔ ሜካፕ ምናምን ብዙ አልጠቀምም ይልሻል ነው ሜካፕ ሌላ ነገር ነው ግን ስኪን ኬር ቆዳ መንከባከብ ሳንስክሪን መጠቀም ቆዳ ማለስለሻ መጠቀም ፊት ከፊትሽ ጋር የሚስማማ መታጠቢያ መጠቀም ሜካፕ ማለት አይደለም ብሎ ራሱን እናስረዳቸው ብዙ ሰዎች አሉ እሱንም እንደ እንትን እና ላይክ አንድ ክሬም ተቀብቶ ቆዳን ለማለስለስ ሞር ኦፍ እንደ ሜካፕ አድርጎ የሚወስዱት ሰዎችም አሉና ኮምፕሊትሊ የተለያዩ ነገሮች ናቸው ሶ ሜካፕ ኦፕሽናል ነው ከላይ ነው የምታደርጊው ውበትሽን ሞር አጉልቶ የሚያወጣ ከላይ የምታደርጊው ነገር ነው skin care gun and in the dermatologist optional sign hon ግዴታ ነው ብዬ ማስበው ነገር ነውና ዛላይ ነው ሊነታቸው thank you አለ ሜካፕ አለ ማረክሽ ምን ችግር የለውም ቆዳሽን ግን በደንብ ተንከባከቢ ኦኬ አመሰግናለሁ ዶክተር ሁዳ ሌላ እንግዲህ እሱ ላይ የሽ የምጠይቅሽ ለሞ ሌላ ምንድን ነው ቲክቶክም ላይ እናይሻለን እንግዲህ በጣም ብዙ ፎሎወርስ አሉሽ ለመጀመሪያ ጊዜ እንግዲህ ዳርማቶሎጂስት ሆነሽ ቲክቶክ ላይ የመጣሽ ወይንም የቆዳ ስፔሻሊስት ሆነሽ አንቺ ልጅ ብያስባለሁ እንዴት ነው ቲክቶክ ላይ እንዴት መጣሽ ቲክቶክስ ምን አይነት ከዛም ባሻገር ከቲክቶኩም ባሻገር እንዴት ከመያሽ ውጭ እሽራስ ማስተዋወቅ ላይ ትችያለሽ ለበለጥ ያን ማስተዋወቅ እንዴት ልትሰሪ ቻልሽ? ኢንሹራንስ እና አንቺን ምን አገናኛችሁ? እንደው በብዛት ኢንሹራንስ አይ ቲንክ የተካፈለ የተሰኘው የኢንሹራንስ አይነት ውስጥ አስተዋውቂ ያን የነበረውና ለአንድ ኢንሹራንስ ካምፓኒ ማለት ነው። እንዴት ወደ ኢንሹራንስ ገባሽ? እንዴት ኢንተረስትድ ሆንሽ? ዶክተር ሆነሽ ወደ ኢንሹራንስ ላይ እንዴት ነው ያስተረክሽው? በቲክቶክ ልጀምር? እሺ ይቻላል። ቲክቶክ ያው የጀመርኩበት ምክንያት አይ ቲንክ ቀላል ስለሆነ አንደኛ ነገር እጃችን ላይ በስልክሽ የሆነ ነገር ለትንሽ ደቂቃ ተቀርጸሽ በልክት ምታስተላልፊ ነገር መሆኑ አንድ ኢንትረስቲንግ ነው ከዛ ግን ሞር ትክክለኛው አንሰር በጣም ብዙ ሰው ስለ ቆዳ ያወራል ቲክቶክ ላይ በጣም ትክክል የሆነውም ያልሆነውም ይወራል ሐኪም የሆነው ያልሆነው ደርማቶሎጂስት ጭራሽ በኢትዮጵያ አልነበረም ጠቅላላ ሐኪሞችም ያወራሉ ሜካፕ አርቲስቶችም ያወራሉ ስኪን ኬር ኤኒ ሴሌብሪቲዎችም ያወራሉ ቆዳዬን እንደዚህ ነው እንደዛ ነው እና እስቲ ደግሞ ሳይንቲፊክ ቤዝ ያለው ኢንፎርሜሽን ብሰጥስ ቁጭ ቢሮዬ ውስጥ ትንሽ ደቂቃ ሰጥቼ ማድረግ ይችላሉ በሚል ነው የጀመርኩት ኮንሲስተንትሊ ቀጥሏል የሚል ሀሳብ አልነበረኝም ጊዜም የለኝም አሁንም በእርግጥ ቲክቶከር ለመባል ከብዳል እኔ በሳምንት አንድ ቀን በሳምንት ሁለት ቀን ነው ጊዜ አግኝቼ አንድ ቪዲዮ ፖስት ማድረግ እንጂ ይሄ ኦን ዴይሊ ቤዝስ ሰዎችም ኮሜንት ሲያደርጉ ኮሜንት ለመመለስም ብዙ ጊዜ የለኝም ላይክ ፉል ታይም ነው የምሰራው ሁለት ስራዎች ነው የምሰራውና ቲክቶክ የሆነች ትንሽ ደቂቃ ከበሳምንት ውስጥ ትንሽ ደቂቃ ፍሮም ማይ ላይፍ ሰጥቼ የማረጋት ነገር ነው ግን የመጣው ፊድባኩ በጣም ጥሩ ነበር እኔ ከማወጣው ኤነርጂ የበለጠ እንትኑ አሪፍ ነውና ሰውም ፖዚቲቭሊ እየተማረን ነው ምናምን ሲሉ ሳምሃው ቀጠልኩበት የኢንሹራንሱ ያስብ አይደለም እነሱ ናቸው አፕሮች ያደረጉኝ ይሄን ብታደርጊ ምን ይመስልሻል ብለው ሜሴጅ ያለው ነገር የሆነ መልእክት የምታስተላልፊበት ነገር ስለሆነ ድረስ ፕሮፌሽንሽ ብቻ ሊገድብሽ አይገባም ጥሩ መልእክት ያስተላልፋል ብዬ ማስበው እኔ ስራ ላደርግ እችላለሁ አሁን በተለይ ባልሹ በዚህ በፎሎወርስ ኢንፍሉዌንሰር ነሽ እያሉኝ ነው ሳምሃው ትንሽ ኢንፍሉዌንስ ማድረጋቸው ሰዎች ካሉ ይጠቅማል ብዬ ማስበውን ኢንፎርሜሽን በኔ በኩል ቢተላለፍ
ጥሩ ነው ብዬ አስባለሁ። እና ተካፉል ብዙም የተለመደ ነገር አይደለም፣ አዲስ ነው ኢትዮጵያ ውስጥ። ሰው ተካፉልን ፕሮሞት ብታደርጊልን ምን ይመስልሻል ሲሉኝ ዋይ ኖት ብዬ አሰብኩኝ። አዘ ሙስሊም ኢንሹራንስ ኢስላሚክ ሎስ የተከተለ የኢንሹራንስ ሲስተም ነው ተካፉል። ሶ ለሙስሊሙ ሶሳይቲ የሆነ ነገር አስተላልፋለሁ በሚል ገባሁበት። ለትልቅ ኢንሹራንስና የሰራሽና ስንት ሚሊዮን ብር ከፈሉሽ? ሲክሬት ነው አይደል? ሚስተር ነው። ስለዚህ ኮሚሽን መጣል ምን እናንችም አይደል? ለኛ ኦፍ ማይክ ተነግረናል። እንድትቀይሱም ባልነገረሽ ተመልካቾቻችን፣ የኢድ አልአድሃ ወይም የአረፋ በዓልን እያከበሩ ነው ያለ ነው። እንግዲህ ተመልካቾቻችን ከአፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሻለሁ። ኢክራም አውቶሞቲቭ ሾው የኢድ ወይም የአረፋ በዓል እንደቀጠለ ነው። በምን አይነት መኪና ነው የምትጠቀሚው? እንደገና ልትነጁ የምትመኙ አይነት መኪና ከተማችሁ ውስጥ ከምታዩ አለ? አውቶሞቲቭ ነኝ እና እኔ ትንሽ መኪና ነው አሁን መኪና እንዳ ሞሮር ለስ ፐብሊክ ትራንስፖርት ተጠቀማለሁ ብዙ። ኦኬ። ያው የመንግስት ኖርማሊ ያሉንን ቬክሎች ተጠቀማለሁ። ዳሌተስቷን ስማ ሁሉ ተጠፋብኛለች። ተን አነስ ያሉት እዚህ የተገጣጠሙት መኪኖችን እንላ ነበር እስከ ቅርብ ጊዜ ድረስ። አሁን ብዙ ፐብሊክ ትራንስፖርት ነው የምጠቀመው። ከልጅነት የጀመረው ግን አብሮ አደጎቼ የሚቀየሙኛል ይሄን ካልተናገርኩ ብዬ ነው የምናገረው ሲሰሙኝ። ሬንጅ ሮቨር ነው። ዋው! ሬንጅ ሮቨር በጣም ነው የምወደው። እኔ የገባሁበት መኪና ማለት ነው። በጣም ነው የምወደው። ግን የሚገርመው አብሮ አደጎችም የኔ ከኔ ጋር ይሄዳል ብለው ከልጅነታችን ይሄ የሌንሳ መኪና ነው ተብሎ የሚቀለደው ጫንጫት የለ እሱ ከልጅነታችን ጀምሮ እሱ ነበረ። እሱ በጣም ወደው መኪና የምትወጪው መኪና። ዶክተር ሁዳስ ብነዳው ብለሽ ውሽ የምታደርገው መኪና የምትወጪው መኪና ቢኖረኝ ብት ኦፍ ኮርስ ያንግ ነሽ ያው የሰራሽ ነው ሁላችንም የምንፈልገውን እንያካለና ከሰራን ዋይ ኖት ሀገራችን ላይ የሌሉ መኪኖች ልነዳ እንችላለን። እስኪ የምትመኙ መኪና? መኪና አላቃቸውም፣ ብዙ አይነት መኪናዎች አላቅ። ግሮዊንግ አፕ እንዳለች እሷ ልክ ስትል የኔ ሜሞሪ መጣብኝ። BMW በጣም ነበረ ቦታው ቢኤም የሆነ አይነት ክላሲክ BMW BMW አለ አሁን ጊዜ ግን ያሉት የመኪና አይነቶችም አውቃለሁ ነው ማለት ይከብደኛል። በጣም የተለያዩ መኪናዎች አሉና ብዙም ኖሌጅ ከአንቺ ማለት የመኪናዎች። ተመልካቾቻችን እየተከታተላችሁ ያላችሁት ኢክራም አውቶሞቲቭ ሾው ነው። የአረፋ ፕሮግራም ላይ ያለ ነው። እንግዲህ ፕሮግራማችን እንደቀጠለ ነው። ከአፍታ ቆይታ በኋላ تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم صمنا اياما احلى الايام يا ربي عيدها كل الاعوام صمنا اياما احلى الايام يا ربي عيدها كل الاعوام تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم الله والدل لن يبلطو ككانت مهال ليون مرتو ولون ميسامر كودا الجمال يدستا تشنكان زارين وعيد تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم إذنت فكر تلافسك